ሰላም ጤና ይስጥልኝ። የኢትዮ ልፍኝ ቤተሰቦች የሰዓቱን አጫጭር ዜናዎች ይዘንላችሁ ቀርበናል። አብራችሁን እንድትቆዩ በአክብሮት እንጋብዛለን። ሰብስክራይብ በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ለሰዓቱ አራት አጫጭር መረጃዎችን ይዘንላችሁ ቀርበናል። ወደ መረጃዎቹ አልፋለሁ። የኦነግ ስራ አስፈጻሚ ኮሚቴ የግንባሩ ሊቀመንበር አቶ ዳውድ ኢብሳን በጊዜያዊነት ከኃላፊነታቸው ማገዱን አስታወቀ። ትግራይ በመቀለ ህገ ወጥ ሰልፍ ሊያካሄዱ ነበር የተባሉ 9 ወጣቶች ላይ ክስ ሊመሰረት ነው። የኢትዮጵያ ሰብአዊ መብቶች ጉባኤ መግለጫ ወጣ። ኢትዮጵያ ተጨማሪ 1038 ሰዎች የኮሮና ቫይረስ ተገኘባቸው። በመጀመሪያም የኦነግ ስራ አስፈጻሚ ኮሚቴ የግንባሩ ሊቀመንበር አቶ ዳውድ ኢብሳን በጊዜያዊነት ከኃላፊነት ማገዱን አስታወቀ። የኦሮሞ ነጻነት ግንባር ኦነግ ስራ አስፈጻሚ ኮሚቴ ባለፉት 3 ሳምንታት በግንባር ውስጥ የተፈጠሩትን አለመግባባቶች ለማድረግ ከተወያየ በኋላ ሊቀመንበሩ አቶ ዳውድ ኢብሳ ከኃላፊነታቸው እንዲታገዱ መወሰኑን የግንባሩ የህዝብ ግንኙነት ኃላፊ አቶ ቀጀላ መርዳሳ አረጋግጧል። ከጥቂት ሳምንታት በፊት ሊቀመንበሩ ዳውድ ኢብሳ ለደህንነታቸው ሲባል ከቤታቸው እንዳይወጡ መከልከላቸውና በጸጥታ ኃይሎች ጥበቃ እየተደረገላቸው መሆኑ ከተሰማ በኋላ በግንባር ውስጥ አለመግባባቶች ስለማየላቸው ሲነገር ቆይቷል። ግንባሩ ሊቀመንበር በሌሉበት መግለጫዎችን ሲሰጥ እንደነበረም አይዘነጋም። አቶ ዳውድ ግንባሩ የሚሰጣቸው መግለጫዎችና የሚያደርጋቸው ስብሰባዎች ከእሳቸው እውቅና ውጭ መሆኑንም በተደጋጋሚ ሲናገሩ ተደምጠዋል። ይሁንና የግንባሩ የህዝብ ግንኙነት ኃላፊው አቶ ቀጀላ መርዳሳ እንዳረጋገጡት አቶ ዳውድ ኢብሳ ለጊዜው ከኃላፊነታቸው ታግዷል፣ የሊቀመንበሩን ቦታ ምክትላቸው ተክቶ ይሰራል ብለዋል። የግንባሩ ሊቀመንበር በምን ምክንያት ታገዱ የሚለውን ጥያቄ ለአቶ ቀጀላ ቢቀርብም ይህንን ለመናገር አሁን ጊዜው አይደለም የሚል ምላሽ አግኝቷል። ኢትዮ ኢንሳይደር ነው የዘገበው። ትግራይ በመቀለ ህገወጥ ሰልፍ ሊያካሂዱ ነበር የተባሉ 9 ወጣቶች ላይ ክስ ሊመሰረት ነው። በመቀለ ህገወጥ ሰልፍ ሊያካሂዱ ሲሉ ተይዘዋል የተባሉ 9 ወጣቶች ላይ ከ7 ቀን በኋላ ክስ ሊመሰረት ነው። ወጣቶቹ በቁጥጥር ስር ከዋሉበት ጊዜ ጀምሮ የትግራይ ፖሊስ ምርመራ እያደረገ መቆየቱን ትናንትና ሐሙስ ለፍርድ ቤት አስረድቶ ምርመራውን በመጨረሱ ፋይላቸውን ክስ እንዲመሰረት ወደ አቃቤ ህግ ማስተላለፉን ገልጿል። ተጠርጣሪዎቹ ጉዳያቸው እየታየ የሚገኝበት የመቀለ ከተማ ቀዳማዊ ወያኔ ፍርድ ቤትም 9 ወጣቶች እስር ቤት እንዲቆዩ አዟል። በትግራይ የክልሉ መንግስት ለመጣል የሚያነሳሳ መፈክር ይዛችሁ ተገኝታችኋል በሚል በቁጥጥር ስር የዋሉት እነኚህ 9 ወጣቶች ትናንትና ለ3ኛ ጊዜ ፍርድ ቤት መቅረባቸው ታውቋል። ወጣቶቹ ከ46 ቀናት በፊት ሐምሌ ወር መጀመሪያ ላይ በመቀለ የሮማነት አደባባይ ላይ ሰልፍ ለማካሄድ ሲወጡ ፖሊስ በቁጥጥር ስር እንዳዋላቸው ገልጾ ነበር። በወቅቱ በ48 ሰዓት ውስጥ ፍርድ ቤት እየቀረቡ ቢሆንም ፖሊስ በተደጋጋሚ የምርመራ ጊዜ ቀጠሮ በመጠየቅ ከ46 ቀናት በላይ በእስር ላይ ቆይተዋል። ወጣቶቹ ፍርድ ቤት በሚቀርቡበት ወቅት ችሎቱን ማንም እንዲታደም ያልተፈቀደ ሲሆን ቢቢሲ ከችሎቱ በኋላ የሚመለከታቸውን በማናገር መረዳት እንደቻለው ፖሊስ ምርመራውን አጣርቶ በመጨረስ ጉዳያቸውን ለአቃቤ ሕግ አስረክቧል። በዚህም ከ7 ቀናት በኋላ ክስ እንደሚመሰረትባቸው ታውቋል። ወጣቶቹ ፈንቅል ከተባለው እንቅስቃሴ ጋር ግንኙነት እንደሌላቸው መናገራቸውንና ቡድኑም ይህንኑ ማረጋገጡን ቢቢሲ መረዳት ችሏል። 9 ወጣቶች በሐምሌ ወር መጀመሪያ አካባቢ ላይ የክልሉ መንግስት በመቃወም ህገወጥ የተቃውሞ ሰልፍ ሊያካሂዱ ነበር በሚል በፖሊስ ቁጥጥር ስር የዋሉ ሲሆን በተደጋጋሚ ፍርድ ቤት ሲቀርቡ ቆይተዋል። ዘገባው የቢቢሲ ነው። የኢትዮጵያ ሰብአዊ መብቶች ጉባኤ መግለጫ። የኢትዮጵያ ሰብአዊ መብቶች ጉባኤ መንግስትና የሚመለከታቸው አካላት ከክልልነትና ከአደረጃጀት ጥያቄዎች ጋር ተያይዞ የሚነሱ ጥያቄዎችን በህጋዊ መንገድ መልስ ለሚያገኝ ጥያቄ በሰው ህይወትና አካል እንዲሁም በህዝብም ሆነ በመንግስት ንብረት ላይ ጉዳት በሚያደርስ መልኩ መፍታት አግባብነት የለውም ብሏል። በወጣው መግለጫም ጥያቄዎችን ጉዳት ሊያስቀር በሚችል መልኩ መፍታት ተገቢ ሆኖ ሳለ ተመሳሳይ ጥፋት በሚያስከትል መንገድ ላይ በድጋሚ መገኘቱ በሰብአዊ መብቶች መከበርና መጠበቅ ላይ በርካቶች ጥለውት የነበረውን ተስፋ የሚያጨልም እንዳይሆን ጥንቃቄ እንዲደረግ አሳስቧል። የኢትዮጵያ ሰብአዊ መብት ጉባኤ የቆመው ለዲሞክራሲ ስርዓት መዳበር፣ ለህግ የበላይነት መስፈንና ለሰብአዊ መብቶች መከበር ነው። በህይወት የመኖርና የአካል ደህንነት መብት ይከበር። ነሐሴ 3 2012 ዓ.ም በደቡብ ብሔር ብሔረሰቦችና ህዝቦች ብሔራዊ ክልላዊ መንግስት ወላይታ ዞን
ሶዶ ከተማ ጉታራ የመሰብሰቢያ አዳራሽ ውስጥ በስብሰባ ላይ ሳሉ የዞኑን ዋና አስተዳዳሪ ጨምሮ ሌሎች የዞኑ ባለስልጣናትና ግለሰቦች ሀገር ለማፍረስ ከሚንቀሳቀሱ አካላት ጋር ቅንጅት በመፍጠርና ህገወጥ አደረጃጀቶችን ፈጥረው ግጭት ሊቀሰቅሱ ነበር በማለት በህግ ቁጥጥር ስር እንዲውሉ ማድረጉን መንግስት መግለጹ ይታወሳል። ይህን ክስተት ተከትሎ በተለይ በሶዶ በቡዲቲና በአረካ ከተሞች ላይ ተቃውሟቸውን ለማሰማት አደባባይ በወጡ ዜጎች ላይ በስፍራው የነበረው የክልልና የፌዴራል የጸጥታ ኃይል የኃይል እርምጃ በመውሰዳቸው የበርካታ ንጹሐን ነፍስ ተቀጥፏል፣ እንዲሁም አካል ጎድሏል። በመንግስት የጸጥታ ኃይሎች የተፈጸመው ግድያም ሆነ አካል ማጉደል በፍጹም ተቀባይነት የሌለው ነው ብሎ የኢትዮጵያ ሰብአዊ መብት ጉባኤ ያምናል። የኢፌዴሪ ህገ መንግስት አንቀጽ 14 ማንኛውም ሰው ሰብአዊ በመሆኑ የማይደፈርና የማይገሰስ በህይወት የመኖር የአካል ደህንነትና የነጻነት መብት እንዳለው በግልጽ ይደነግጋል። ኢትዮጵያ ፈርማ ያጸደቀቻቸውና የሀገሪቱ የህግ አካል የሆኑ ዓለም አቀፍና አህጉር አቀፍ የሰብአዊ መብቶች ስምምነቶችም ፈራሚ ሀገራት ይህንኑ መብት የማክበር፣ የማስከበር፣ የመጠበቅና የማስተዋወቅ ግዴታ እንዳለባቸው ይደነግጋሉ። ነገር ግን መንግስት ራሱ ፈርመው ግዴታ የገባባቸውን የዓለም አቀፍ የሰብአዊ መብቶች ስምምነቶችና ህገ መንግስታዊ ድንጋጌዎች በሚጥስ መልኩ በንጹሐን ዜጎች ላይ በወሰደው እርምጃ ሞትና የአካል ጉዳት ደርሷል። መንግስትና የሚመለከታቸው አካላት ሁሉ ከአሁን ቀደም የክልልነትና የአደረጃጀት ጥያቄዎችን ተከትሎ ከተፈጠሩት ተመሳሳይ ሁነቶች ትምህርት በመውሰድ በህጋዊ መንገድ መልስ ለሚያገኝ ጥያቄ በሰው ህይወትና አካል እንዲሁም በህዝብም ሆነ በመንግስት ንብረት ላይ የሚደርሰውን ጉዳት ሊያስቀር በሚችል መልኩ ጥያቄዎችን መፍታት ተገቢ ሆኖ ሳለ ተመሳሳይ ጥፋት በሚያስከትል መንገድ ላይ በድጋሚ መገኘቱ በሰብአዊ መብቶች መከበርና መጠበቅ ላይ በርካቶች ጥለውት የነበረውን ተስፋ የሚያጨልም እንዳይሆን ጥንቃቄ እንዲደረግ የኢትዮጵያ ሰብአዊ መብት ጉባኤ በጥብቅ ያሳስባል። በመሆኑም የፌዴራልም ሆነ የክልሉ መንግስት አሁንም ተጨማሪ ሰብአዊ ቀውሶችና ጥፋቶች ከመድረሱ በፊት ለአደረጃጀት ወይም የክልልነት ጥያቄው አፋጣኝ አስተዳደራዊና ህጋዊ መፍትሄ በመስጠት ለችግሩ እልባት እንዲሰጡ የኢትዮጵያ ሰብአዊ መብቶች ጉባኤ ያሳስባል። መንግስት ከሰሞኑ ለተፈጸመው የሰብአዊ መብቶች ጥሰት ኃላፊነት ሊወስዱ የሚገባቸውን ሰዎች በአፋጣኝ በምርመራ በመለየት ህጋዊና ተገቢ እርምጃ እንዲወስድና ለተጎጂዎችም ተገቢውን የሞራልና የገንዘብ ካሳ እንዲከፍል የኢትዮጵያ ሰብአዊ መብቶች ጉባኤ ይጠይቃል። መንግስት እስካሁን ያለውን ተጨባጭ የጸጥታ ሁኔታ ከዞኑ የሀገር ሽማግሌዎች፣ ምሁራን፣ አመራሮች፣ ነዋሪዎችና ወጣቶች ጋር በመወያየት በአፋጣኝ እንዲያስተካክልና የሚመለከታቸው የመንግስትና የሲቪክ ማህበራት ድርጅቶች በቦታው ተገኝተው የደረሰውን ጥፋት እንዲመረምሩ የሚያስችል ሁኔታ እንዲያመቻች የኢትዮጵያ ሰብአዊ መብቶች ጉባኤ ይጠይቃል። በተጨማሪም መንግስት በወንጀል ተጠርጥረው በህግ ጥላ ስር የሚገኙ ዜጎችን ሰብአዊ መብቶች እንዲያከብር ከቤተሰቦቻቸውና ከጠበቆቻቸው ጋር የመገናኘት መብታቸውን እንዲያረጋግጥና ለኮሮና ቫይረስ አጋላጭ ባልሆነ አያያዝ ስር ሆነው ሰብአዊ ክብራቸውና ህጋዊ ዋስትና መብታቸው ሳይሸራረፍ እንዲያከብርና እንዲያስከብርላቸው የኢትዮጵያ ሰብአዊ መብቶች ጉባኤ ይጠይቃል። በመጨረሻም የኢትዮጵያ ሰብአዊ መብቶች ጉባኤ ለመላው ኢትዮጵያውያን አሁን ሀገራችን የምትገኝበትን ወቅታዊ ሁኔታ ከግምት ውስጥ በማስገባት በከፍተኛ ኃላፊነትና ጥንቃቄ ነገሮችን እንዲከታተሉ የእርማት አስተያየቶችን እንዲያቀርቡ የማንኛውንም ግለሰብም ሆነ ቡድን ክብርና ማንነት ብሎም የሀገርን ህልውና አደጋ ላይ ከሚጥሉ አስተያየቶችና ንግግሮች እንዲቆጠቡ ለማሳሰብ ይወዳል። ነሐሴ 7 2012 ዓ.ም አዲስ አበባ። በኢትዮጵያ ተጨማሪ 1038 የኮሮና ቫይረስ ተጠቂዎች ተገኙ። ተጨማሪ 232 ሰዎች ደግሞ አገግሟል። ባለፉት 24 ሰዓታት ውስጥ በተደረገው 17323 የላብራቶሪ ምርመራ 1038 ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታውቋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 27242 ደርሷል። በሌላ መልኩ በትናንትናው ዕለት 232 ሰዎች ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታ ያገገሙ ሰዎች ቁጥር 11660 ሆኗል። ካለፉት 24 ሰዓታት ምርመራ የ13 ሰዎች ህይወት ማለፉን ተከትሎ በኮሮና ቫይረስ የተነሳ የሟቾች ቁጥር
492 ደርሷል። በአሁኑ ወቅት 195 ሰዎች በጽኑ ሕክምና ላይ ሲገኙ 15088 ደግሞ ቫይረሱ ያለባቸው ሰዎች መሆናቸው ተገልጿል። በኢትዮጵያ በአጠቃላይ እስከ ዛሬ 567442 የላብራቶሪ ምርመራ ተከናውኗል። ከዚሁ ጋር በተያያዘ ራሳቸውን ለይተው የነበሩት አቶ ኃይለማርያም ደሳለኝ ከኮሮና ነጻ መሆናቸውን አስታወቁ። የቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በተደረገላቸው ምርመራ ከኮሮና ቫይረስ ነጻ መሆናቸውን አስታወቁ። አቶ ኃይለማርያምና ቤተሰቦቻቸው ራሳቸውን ለይተው ማቆየታቸውን የገለጹ ሲሆን አሁን ግን ከቫይረሱ ነጻ መሆናቸውን በትዊተር ገጻቸው ላይ አስፍረዋል። እርሳቸውና ቤተሰቦቻቸው ባደረጉት ምርመራ ከቫይረሱ ነጻ ቢሆንም የግል የጥበቃ ኃላፊያቸው ግን በቫይረሱ መያዙን ገልጸዋል። ትናንት ምሽት በጠቅላይ ሚኒስትር ጽህፈት ቤት ፕሬዚዳንት ሳህለወርቅ ዘውዴ፣ ጠቅላይ ሚኒስትር አብይ አህመድ፣ የክልል ርዕሰ መስተዳደሮች፣ ሚኒስትሮችና ጥሪ የተደረገላቸው እንግዶች በተገኙበት መድረክ ላይ የአቶ ኃይለማርያም ደሳለኝ ተጋብዘው የነበረ ቢሆንም ራሳቸውን አግልለው በመቆየታቸው ሳይገኙ መቅረታቸውን ጠቅላይ ሚኒስትር አብይ አህመድ መግለጻቸው ይታወሳል። ስላደመጣችሁን እጅግ በጣም አድርገን እናመሰግናለን። ሰብስክራይብ በማድረግ ቤተሰብ የሆኑ የተለያዩ ወቅታዊና ዓለም አቀፋዊ ዜናዎችን ወደ እናንተ የምናቀርብ ይሆናል። ስላደመጣችሁን እጅግ በጣም አድርገን እናመሰግናለን። መልካም ጊዜ።